للعالمين نبينا محمد وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين وبعد. السلام عليكم ورحمة الله وبركاته. بقدميه البرنامج لما زجاجت قلنا دفع لم يلو هندمو تشاتشن الله سبحانه وتعالى يكبلاتشو الله سبحانه وتعالى كسبت بلاي ዱንያቸውንም አኺራቸውንም አላህ ያሳምርላቸው እላለሁ። ምክንያቱም ትልቅ ነገር ነው። በወቅታችን አሁን ባለንበት ጊዜ አጣን ምንለው ነገር ትልቁ ቢኖር ምንድነው? እንዲህ ኸይር ለኸይር ስራ የሚንቀሳቀሱ ኸይር ስራ የሚያስተባብሩ ወንድሞች እህቶችን ማጣት ነው። ዑለማዎች በየቦታው አሉ፣ ዱዓቶችም በየቦታው አሉ። ህዝቡም ዒልም ጠምቶናል፣ ስለ ዲናችን መማር እንፈልጋለን፣ ዳዕዋ መስማት እንፈልጋለን ይላል። ሁለቱን ግን ማን ያገናኝ? ሁለቱም የሚገናኙበት ድልድይ ነው የተሰበረብን። ያን ድልድይ የሚጠግን አካል ነው ትልቁን ስራ ሰራ የሚባል። አላህ ሱብሓነሁ ወተዓላ አንቢያዎችን የላካቸው በአላህና በባሪያዎቹ መሃል ድልድይ ሆነው ሰውን ከአላህ ጋር እንዲያስተዋውቁ ነው። አላህ እንዴት መመለክ እንዳለበት፣ አላህ ከሰው ልጆች ምን ምን እንደሚፈልግ የሚያስተምሩ ናቸው። እና ይህ ትልቅ ስራ ነው። አላህ ይቀበላቸው፣ እኽላሱን አላህ ይስጣቸው። ሁላችንም ደግሞ በእያለንበት እንዲህ አይነት ፕሮግራምን የማዘጋጀት ስራም የምንሰራ አላህ ያድርገን። ምንም ነገር የለም፣ ስልጣን ተሰጥቷቸው አይደለም፣ ተሹመውም አይደለም፣ ጥቅም አግኝተውም አይደለም። የግል ተውፊቅ ሚነላህ፣ አላህ ወፈቃቸው፣ ወሳኝ ስራ መሆኑን አላህ አገናዘባቸው፣ ተረዱ፣ ወደ ተግባር ቀየሩት። እኛም ይህ ስሜት ሊኖረን ይገባል። ለእኔም አላህ በወፈቀኝ እንዲህ ማገናኘቱን የሚል ነገር ውስጣችን ላይ መኖር አለበትና ጀዛሁሙላህ ኸይር፣ አላህ ይቀበላቸው። እንዲሁም እናንተም ይህን ፕሮግራም መታደም አለብኝ እጠቀማለሁኝ፣ ለአኼራዬ ይጠቅመኛል፣ ለአዱንያም ይጠቅመኛል ብላችሁ በመምጣታችሁ አላህ ይቀበላችሁ። ካሰባችሁት በላይ የምትጠቀሙ አላህ አድርጋችሁ። የተጠራን በሙሉ አላህ ስብሐነሁ ወተዓላ በአዱንያም በአኼራም መልካም ነገር ይመንዳን እያልኩኝ ወደ ተሰጠኝ ርዕስ ገባል። የተሰጠኝ ርዕስ ከቅያማ ጋር የተያያዘ ቅያማ ማለት ምን ማለት ነው የሚለው ነጥብ ላይ ያተኮረ ነው። ወይም በሌላ አባባል የኢማን ክፍሎች ስድስት ናቸው። እነዚህ ስድስቱ የኢማን ክፍሎች ውስጥ የመጨረሻው ወቢልየውም ልአኺሪ እንላለን፣ በመጨረሻው ቀን አምናለሁ ነው ምንለው። አንደኛው አልኢማኑ ቢላህ፣ በአን አላህ ማመን፣ ወመላኢከትህ ለአላህ መላእክቶች አሉት ብለን እናምናለን፣ ወክቱብህ አላህ ስብሓነሁ ወተዓላ የሰው ልጆች የሚመሩባቸው ለሰው ልጆች መመሪያ የሚሆኑ መጽሐፍቶችን ያወረደ መሆን እናምናለን። ወሩሱሊሂ አላህ መልእክተኞችን ልኳል ከሰው ልጆች የአላህ ስብሓነሁ ወተዓላን ፍላጎት ለሰው ልጆች የሚገልጹ እና የሰው ልጆች አላህ እንዲያመልኩ የሚያስተምሩ። ወቢልቀደሪ ኸይሪ ወሸሪ በዚች ዓለም ላይ የሚከሰት ኸይርም ይሁን ሸር በአላህ ስብሓነሁ ወተዓላ ፍቃድና ፍላጎት ውሳኔ መሆኑን እናምናለን። ስድስተኛው ወቢልየውም ልአኺር በመጨረሻው ቀን የሚለው ነው። በመጨረሻው ቀን እምናለን እናምናለን ማለት ምን ማለት ነው? ይህ ዓለም ፍጻሜ አለ፣ ያበቃል፣ ያከትማል። አሁን እኛ የምንኖርበት ዓለም ፍጻሜ አለው፣ ያበቃል።
من مات فقد قامت قيامته إلان يموت سو يزي على الفصامي وتكسته ወይም ቂያማው ቆሟል ማለት ያልሞተ ሰው ደግሞ ዋናው ቂያማ ሊቆምበት ይችላል ወይ እሱም በመሞት የሞት ቂያማን ብቻ በማየት ዋናውን ቂያማ ላይ ይችላል አሁን ሸይ ያለም ፍጻሜ ያለው ብለን سنል በቂያማ አለት እናምናን سنል የኛን በመሞት ብቻ አይደለም በመሞት ያንዳንዱ ሰው ሲሞት የሚመጣውን የሱን ቂያማ ሳይሆን ይህ ብቻ ሳይሆን ከዛ ይበለጠው አለ ያ ምንድነው ዓለም በሙሉ አሁን በተናጠል ነው ሰው እየሞተ ያለው በተናጠል ሰውም ሆነ እንስሳቶችም ሆኑ አላህ የخلቀው خلق ሁሉ ይሞታል በተናጠል ይሞታል ይሞተን ያለው ተተኪዎችም አዳዲስ ምትወልድ ይወለዳል ቀኑን ጠብቆ ሁሉ እንደዚህ እየሆነ ነው ያለው እስካሁን ድረስ ዋናው ቂያማ አልቆመም ዋናው ቂያማ የሚባለው የዚች ዓለም ፍጻሜ የሚሆንበት ዱንያ የሚባለው ዓለም የሚያከትምበት የሚያበቃበት ማለት ነው። ከዛ በኋላ በዚች ዓለም ላይ ቻለም ጠፍታ ቻለም ጠፍታ ጅምና ቀጻ የለችም ጨረቃም የለም ምድር ሰማይ ይሁሉ ይጠፋል ይሁሉ ጠፍቶ ሌላ ዓለም ነው ከዛ በኋላ የሚቀጥለው ሌላ ዓለም ነው ከዚህኛው ዓለም በኋላ ባለው ዓለም ላይ ነው እንግዲህ فريق في الجنه وفريق في السعير ይባላል የጀነቱም ወደ ጀነት የጀሃነሙ ወደ ጀሃነም በመሄድ ዘላለማው የተባለው ዓለም ምን ኖሮ ይዛል ጀነት የገባ ሰው ከጀነት አይወጣም ዘላለም ይኖራል ጀሃነም የገባም ሰው እንደ ወንጀሉ መጠን مؤمن هنا ومسلم هنا توحيد النوروت ونجر سرتو كنبرة بونجلو ياهل بيتشا الله يكتعونا كجهنم وطو ودى جنة يعمر قن بشرك لا ينبرة بكفر لا ينبرة بأمز انيانتنا بأنبيت انيانت لا يهوتون يأدونا يهوتون يجرس سوقن جهنم قبتو زل عالم لنور موتاته لن يعنون قدي ሀገር የሚባለው ያን ኖሮ የሚባለው ያን አሁን ያለንበት ሀገር የጉዞ ሀገር እንጂ ዋና ሀገራችን አይደለም መኖሪያችን አይደለም ይህን ሐሳብ ነው የሚያስጨብጠን ከስድስቱ የኢማን ነጥቦች ውስጥ አንዱ በቂያማ እናምናለን ማለት አሁን ያለውበት ሀገር የኔ ሀገር አይደለም ብለህ እመን ነው አሁን ያለውባት ሀገር የኔ አይደለችም ጥያት ይሄዳለሁ እኔ ተጓዥ ነኝ ለሷ ማል ተፈጠርኩኝም የሚል አላማ ይኑርህ ይሄን አምነህ ተቀበል ይነስም ይብዛ ሙስሊም ሆኖ ይሄን የእምነት ዘርፍ የማያውቅ ወይም ማያምን የለም ማለት ይቻላል ግን ዝግጅቱ በዛን ያህል አይደለም የቂያማ ቀን በመኖሩ ታምናለህ አዎ እና ማመንህ ምን ይጠቅማል እመኑ ስለተባለ አመንኩኝ ስለተባለ ብቻ አይደለም ከዛ በኋላ ስለሚከሰተው ነገር ስንቅ መሰነቅ አለብን የተነገረን ስለተባለ ብያለውና ስሙ ለማለት አይደለም ይሄን ተናግር ያለውን ከዛ በኋላ ይሄ ይመጣል ተዘጋጁ ለማት ዝግጅት አድርጉ ነው ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ይላሉ الكيس من دان نفسه وعمل لما بعد الموت والعاجز من اتبع نفسه هواها وتمنى على الله الامانه ብልጥ ሰው ብልህ ሰው አራዳ ጎበዝ ሰው ብሎ ማለት መንዳነ ነፍሰህ ነፍስያን የሚቆጣጠር ነው ራሱ የሚመረምር የሚፈትሽ ሰው ነው አሉ ምን ብሎ ራሱ የሚቆጣጠረው ይችን ቃል ለምን ተናገርኩኝ ይህን ንግግር ለምን ካንደበቴ ወጣ ብሎ ራሱን ይወቅስ መጥፎ ቃል በተናገረ ጊዜ
ውሸት ሲናገር ሰውን ሲያማ ሰውን ሲሳደብ ብልግና ቃላት ሲናገር ለምን እቺ ቃል ካንደበት ወጣች ብሎ ራሱን ውቅስ ሲያደርግ የሆነ ነገር ካየ ለምን አየሁ ወንጀል ሲያይ ለምን አየሁኝ ወንጀል ቦታጁን ሲዘረጋ ለምን ዘረጋው እግሩ ወደ ወንጀል ቦታ ሲያራምድ ለምን ሄድኩኝ ወንጀል ሚያስብና ሚያስተነትን ከሆነ ይህ ወንጀል ለምን አእምሮ ላይ መጣ ብሎ ራሱን ይወቅስ ሚመረምር ሚፈትሽ خير ስራ ላይ እንዴት ቀረሁኝ እንዴት ኒ ቁርአን ሳልቀራ እስካሁን እንዴት ዒልም ሳልቀራ እንዴት ሰላተል ጅማዓ ይበልጠኛል እንዴት መስጂድ ሳልሰግድ ለምንድነው እኔ ሰደቃ ማልሰጠው ለምንድነው ሐጅ ያላደረኩት ለምን ወላጆችን አልخدምም ለምንድነው ለጎረቤቶቼ መልካም ሰው ማልሆነው ወዘተ እያለ خير ስራዎችን ባለመስራቱ ራሱን ይወቅስ وعميلا لما بعد الموت ከሞት በኋላ ላለው ህይወቱ የሚዘጋጅ ሰው ነው ብለ አስተዋይ ጎበዝ ሰው ማለት ይላሉ ረሱል صلى الله عليه وسلم والعاجز دكاما مون جلاجل سنف بلو مالت دغمو من اتبع نفسه هواها نفسيون ميكتل اورا ستلو ياورال هيد ستلو يهيدال بلا يالچن كله يبلال سرا يالچن كله يسرال تو يالچن كله يتوال بنفسيون ميمرو على الله فراس يبال دغمو ان الله غفور رحيم لا ابو عطاتنا نقول اللهم اهل جيتار الى يي جلاجن نو موني نو سنف نو يلالو رسول صلى الله عليه وسلم اون الله مهاري جيتار يا الله مهرت لمان نو لغوبزوچو نو لسنفوچو ادي يا الله اذنت يا الله مهرت ودا الله لقرب انجي كالله لشش ايدلم ስለዚህ ይህ ዛሬው ርዕስ የቂያማ ምልክቶች ብለን ስናነሳ ግንዛቤ መፍጠሪያ ብቻ አይደለም ዝግጅት ማድረግ እንዳለብን ማስገንዘቢያ ዝግጅት አድርግ ተዘጋጅ የሚል መልእክት ያለው ይህን ፕሮግራም ስንከታተል እኔም ሳቀርብ እናንተም ስትከታተሉ ዋናው ዓላማችን ተዘጋጅ እንዘጋጅ በድንገት የሚመጣ አደጋ አለ ያ በድንገት የሚመጣው አደጋ ከመምጣቱ በፊት እንዘጋጅ የሚል መልእክት ነው ያለው በድንገት የሚመጣው የቂያማ አመጣጥ ከባድ ነው ነብዩ ሰለላሁ ዐለይሂ ወሰለም የቂያማ ምልክቶች ብሎ የነገሩን ከባባድ ምልክቶች አሉ በዑለማዎች ከፋፍለው እንዳስቀመጧቸው علامات الصغرى علامات الصغرى ትናንሽ የቂያማ ምልክቶች የሚባሉ አሉ ትላልቅ የቂያማ ምልክቶች የሚባሉ አሉ ትላልቆቹ የቂያማ ምልክቶች አንዴ ከጀመሩ ወዲያው ነው በቃ የለም በጣም አደጋ እነዚህ ትላልቅ የቂያማ ምልክቶች በመጡበት ሰዓት ወደ አላህ መመለስ በእምነት ላይ ጸንቶ መቆየት በዲን በእስላም ላይ ሰብር ማድረግ ከባድ መሆኑ ሲገልጹ ይላሉ لا معصوم الا من عصمه الله ማንም ጥብቅ አይሆንም አላህ የጠበቀው ሰው ካልሆነ በስተቀር ለፈተናው ሁሉም እጅ ይሰጣላል አላህ የጠበቀው ሰው ሲቀራል ከባድ ከነዚህ ተላልቅ የተባሉ ቂያማ ምልክቶችን ገረፍ አርጌ ሊሄድባቸውና ዋናው ግን እኛን ይብረብሩን ተላልቆቹ አይደለም ተላልቆቹ ቂያማ ምልክቶች አይደሉም አስጊው ትናንሽ የቂያማ ምልክቶቹ ናቸው ለምን በትናንሾቹ የቂያማ ምልክቶች እኛ እጅ ከሰጠንና በእነሱ ከተፈተን እነሱ ናቸው ለትላልቆቹ እጅ እንድንሰጥ የሚያስረክቡን
በትናንሾቹ ሰብር አድርገን ጠንካራ ሆነን ካለፍን ትላልቆቹ ሲመጡም በዛው ጥንካሬ ልምድ አለና ልምዱ ስላለን በዛው ጥንካሬ እንቋቋማቸዋለን። እና ትኩረት ማድረግ በጥቃቅኖች ይሆናል። አሁንም ያለንባቸው ስለሆነ ትናንሹ የቂያማ ምልክቶች አሁን እየኖርንባቸውም ስለሆነ አሁኑ ጀምሮ ፈተናውን እየወደቅንበት በፈተናው እየወደቅን እየተፈታተኑም ስለሆነ ትላልቆቹ ግን ገና አልመጡም። ወደፊት ነው የምንጠብቃቸው። ና ትላልቅ ከሚባሉ የቂያማ ምልክቶች መህዲ ይመጣል የሚባል ዘገባ አለ። በዑለማዎች መሃል ይኽላፍ አለ ሚሉ የለ ሚሉ እንዳለ ሆኖ ምንድን ነው ሐሳቡ? ሙሐመድ ኢብኑ አብዱላህ የሚባል ሰውን ወደ ዲን የሚመልስ ወደ አላህ የሚመልስ እንደ ዓሊም ሆኖ ለእስላም ተቆርቋሪ ሆኖ ሰው ወደ ዲን እንዲመለስ ሆኖ ሚያስተምር ይመጣል። ሰው ሁሉ ይስተካከላል። ከዚያ በኋላ ደግሞ መስሒድ ደጃል ይመጣል። መስሒድ ደጃል ይመጣና እሱ ደግሞ በዛ ተቃራኒ በሱ ተቃራኒ እኔ አላህ ነኝ ባይ ነዋል። እኔ አላህ ነኝ ይላል። ረሱል ሰለላሁ ዐለይሂ ወሰለም ይላሉ መስሒድ ደጃል አሉ ከእሱ ጋር እሳትና ውሃ ነው ይዞ መሄደው አሉ። አንቀበልህም ያሉትን ሰዎች እሳት ነው ብሎ ያቃጥላል። የተቀበሉ ሰዎችን ደግሞ ውሃ ብሎ የሚያስደስትበት አለው አሉ። እሱ እሳት የሚለው ጀነት ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኃይለኛ ድርቅ ረሃብ ይመጣል። በዛ በድርቁ በረሃቡ በኋላ ይመጣና እሱ በእኔ ካመናችሁ አዘንብላችኋለሁ፣ ይበቅላል፣ ጥጋብ በጥጋብ ትሆናላችሁ፣ ምርት በምርት ትሆናላችሁ ይላል። እሺ ብሎ ሰዎች ካመኑበት ምርት በምርት ነው፣ ጥጋብ ነው፣ ሀብት በሀብት ትሆናሉ። በአሁኑ ጊዜ ቢመጣ አንሸንፍም? አንሸንፍም እንዴ? እንሸንፋለን። ለምን? ሰው እየሮጥ ያለው ወዴት ነው? ወደ ኢማን ነው? ወደ ብር ነው? ወደ ብር። ብር እንኩ ካለ በቃ አህለ ወሰህለ ነው የምንለው። ሀብት እንኩ ካለ መሄድ ነው። አላህ ይጠብቀን፣ አላህ ይጠብቀን። እና መለየት እንድንችል ዘንድ እውር ነው ብለዋል። እውር ነው የእናንተ ጌታ እውር አይደለም አሉ። በግንባሩ መሃል ከሃዲ ተብሎ ካፊር ተብሎ ተጽፎበታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ና ሁለተኛው ምልክት፣ ሶስተኛው ምልክት ነቢዩላህ ዒሳ ዓለይሂ ሰላም ይመጣሉ። አልሞቱ ወማ ቀተሉሁ ወማ ሰለቡሁ በል ረፋ በል ሹቢህ ዓለይ። ነቢዩላህ ዒሳን ዓለይሂ ሰላም ነሳራዎች ወይም የሁዳዎች እንደሚሉት አይደለም። አልገደሉትምም አልሰቀሉትምም። ተመሳሰለባቸው። ሌላን አካል ነው የሰቀሉት። ከነሱ ውስጥ የእሱ ደረሳ ከነበረው ከነሱ ውስጥ አንዱን አላህ አመሳሰሉ ሰጥ አቀረበላቸው። እሱን ይመስላል ብለው እሱን ያዙ። እሱን የሰቀሉት ዒሳንም አላገኙትም። አላህ ግን አሳርጎታል። አላህ አሳርጎታል። እስከ አሁኑም በሐያት ነው ያሉት ነቢዩላህ ዒሳ ዓለይሂ ሰላም። አልሞቱም፣ ይመጣሉ። መጥተው ዱንያ ላይ ከመስሒድ ደጃል ጋር ተጋጥመው ባቡልድ የሚባል ቦታ ላይ መስሒድ ደጃልን ይገድሉታል። ከዛን አማኞችን ሰብስበው በቁርአን በሐዲስ የነቢ ኡመት ሆነው ህዝብን ይመክራሉ። ኢማሙ ነው ያሰግዳሉ፣ ይመራሉ። ከዛ በኋላ ኖርማል ሞትን ሞተው ይቀበራሉ ማለት ነው። በዛ ወቅት እሳቸው ባሉበትም ወቅት ያእጁጅና ማእጁጅ ይመጣሉ። ያእጁጅና ማእጁጅ ማለት የሰው ዘር ናቸው። አሁን ያሉበት ቦታ አለ። ሁሌም ለመውጣት ጥረት ያደርጋሉ። ኃይለኛ ናቸው። ጉልበት፣ በጣም ኃይለኛ ጉልበት አላቸው። ግዙፍ ናቸው። አጥፊ አውዳሚ ናቸው። በእኛ ጉልበት አቅም እንወጣለን እያሉ ይጣጣራሉ። እስካሁንም
መውጫ ሰዓታቸው አላህ ይቀድራት ቀን ሲደርስ ግን እስካሁን አልቻንም እስካሁን ዛሬ ባላህ ፍቃድ ኢንሻአላህ እንበልብለው ኢንሻአላህ ብለው ይሞክራሉ ይወጣሉ አሉ። ምድርን በሙሉ ያግማማሉ ያወድማሉ። ከዛ አላህ ያጠፋቸዋል። ከዛ በኋላ አምስተኛው ፀሐይ ከመግቢያዋ ትወጣለች በመውጫዋ ትገባለች። ይህ ከተከሰተ በኋላ ተውበት የለም ወደ አላህ መለሳል ይባል ያበቃ እድሉ ያበቃ ዒባዳ የማድረጉ ወደ አላህ የመመለሱ ያ ረቢ ማረኝ የሚያለቱ ነገር ያበቃ። እንደገና አንዲት ፈረሳለች ለሰው መታ ማንነቱን በግልጽ የምትናገር አንተ ሙእሚን ነህ አንተ ካፊር ነህ ከኛው ጋር ውራ ውላ የምታድር ትዞራለች አንተ ሙእሚን አንተ ካፊር አንተ ሙናፊቅ በግልጽ የዛን የሰው ቢቶብት ዋጋ የለም በቃ አለቀም መናገር ነው። እንደገና አንዲት እሳት ጭስ አለች እቺን ጭስ አላህ ሱብሃነ ወተዓላ በቁርአን ተናግሮታል ነብዩ ሳሰም ተናግሯሉ ኃይለኛ ጭስ አሁንኛ ከተለመድነው ወጣ ያለ ጭስ ሚሸፍን ነገር ይከሰታል። ከዛ ዘጠነኛው አንዲት እሳት ትመጣለች እቺ እሳትን በተመለከተ ነብዩ ሳሰለም በየመን አቅጣጫ ሰደድ እሳት ይነሳል በየቅጣጫው እሳቶች ይነሳሉ ሰውን የሚነዱ ይሆኑ ሰው እየሸሸ ይሄዳል እነሱ ከኋላ ይከተላሉ ሰው እየሸሸ ይሄዳል እነሱ እሳቶቹ ከኋላ እየተከተሉ እንዲህ አይነት ክስተት ይከሰታል። መጨረሻ ላይ አንዲት ንፋስ ትነፍሳለች ኢማን ያለውን ሰው በሙሉ የምታሞት ሁሉም ይሞታል። ከዛ በኋላ ቂያማ የሚቆም በሰው ብቻ ይቀራል በእነዛ ሰው ላይ ቂያማ ይቆማል ዓለም ይፈርሳል ይበናል ይተናል ኸላስ ያበቃለታል ማለት ነው። እነዚህ ዋና ዋና የሚባሉ ቂያማ ምልክቶች ናቸው። ከዚህ በፊት ግን ትናንሽ የሚባሉ ቂያማ ምልክቶች አሉ የታዩ ማሉ ብዙ የታዩ ቂያማ ምልክቶች አሉ አሁንም እኛ እያየናቸው ያሉ ቂያማ ምልክቶች አሉ ወደፊትም ይቀጥላሉ። የቂያማ ምልክት ምንድነው? ምልክቱ ቅድም መግቢያ ላይ ለማንሳት እንደሞከርኩት የሚፈለገው እኛ እንድንደነግጥ ነው። እኛ እንድንዘጋጅ ቅድመ ዝግጅት ማስጠንቀቂያ እንደማለት ነው። ማስጠንቀቂያ ነው ለማን? ለሚገነዘቡ ሰዎች ለሚረዱ ሰዎች ና። አንደኛው የቂያማ ምልክት የረሱል ሰለላሁ ዐለይሂ ወሰለም መላክ የአላህ መልእክተኛ ነብይ ሆኖ መላካቸው የቂያማ ምልክት ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ያሉ በሐዲሳቸው ቡዒስቱ ፊ ነሰም ሳዓ እኔ የመጣሁት አሉ በቂያማ መጀመሪያው አሉ በቂያማ ምልክት ሀብሎ በኔ ጀምሯል አሉ። በምን ማለት ነው? በሌላ አባባል ደግሞ የቂያማ ንፋስ እኔ ስመጣ አብሮኝ እየነፈሰ ነው ጀመረ አሉ። የረሱል መምጣት ሷ ሰለም የቂያማ ምልክት ነው። ድሮ የነበሩ አንቢያዎች ለህዝባቸው ስለ ቂያማ ሲናገሩ የመጨረሻው ነብይ ይመጣል ከሱ በኋላ ቂያማ ነው የሚቆመው ብሎ ነው ያስተምሯቸው ነበሩ። የመጨረሻ ነብይ ይመጣል እሱ ከመጣ በኋላ ቂያማ ነው የሚቆመው ነው ይባል። ድሮ የነበሩ ህዝቦች እድሜያቸው የሚኖሩት በመቶዎች የሚቆጠር ነው በሺ በመቶ የሚቆጠር እድሜ ነው ያላቸው። ነቢዩላህ ኑህ ዓለይሂ ሰላም ዳዕዋ ብቻ ያደረጉበት ዓመት 950 ዓመት ዳዕዋ ብቻ ነው ያደረጉት። የዳዕዋ እድሜያቸው ብቻ ነው 950 ዓመት እና ሰዎች ከአንድ ሺህ በላ 2000 3000 4000 ዓመት ይኖራሉ በመቶ ከመቶም አልፈው ማለት ነው። ስለ አኺሩ ዘመን አንድ ምን ይባላል አንዲት እናት ልጇ ታምኖ አባት
ሞተች እና ታለቅሳለች በጣም ምን ነው ሰብር አድርጊ አታልቅሽ ስሏት ምን ላድርግ ልጄ ሳትበላ ሳትጠጣ ምንም ሳታይ ሞተችብኝ ገና በልጅነቷ አለች ስንት አመቷ ነው ሲባል 150 አመቷ ነው አይ አንቺ አሏታል የመጨረሻው ዘመን ህዝቦች ይመጣሉ የመጨረሻው ዘመን እየተባለ የሚነገረው እድሜያቸው 60 እና 70 ይዘልም ያብዛኛው ተብሎ ሲነገራት እዲ ታዳ ምንድነው ምን ያደርጉባታል በዚህ ምን አላት በዚህ እድሜያቸው ምን ይሰሩባታል ምን ያደርጉባታል ሲባል ሚያደርጉትማ እናንተ ከምታደርጉት በላይ ነው እቅዳቸው ሺ አመት ከምትኖሩት ከእናንተ የበለጠ ያቀዳሉ የበለጠ ያስባሉ የበለጠ ይሰራሉ አረ በጣም ሞኞች ናቸው እኔማ ቢሆን ኖሮ ለሁለት ረካ እንኳን አትበቃኝም ነበር 60 አመት ሁለት ረካ ለመስገድም አትሆንም አትበቃም አሁን ያለንበት ዘመን ነው እነሱ እንደዚህ ያወሩት ነበር እኛ ዘመን ስለዚህ ቂያማ ተጀምሯል ማለት ነው አንተ ራስን ፈታ አድርገህ ዘና አድርገህ ምንም የሌለበት መስለህ መኖር የለብንም ነገር ሁሉ የተመቻቸ ሁሉም ነገር ጥሩ ነው ምንም ችግር የለም ብለህ ልታስብ አይገባም አንዳንድ የሰው ልጅ ይሞኛል የሆነ የሚሸት ቦታ የሚገማ ቦታ ካጠገቡ እልፍ ስትሉ አፍ ብለን አፍንጫችን ዘን እናልፋለን እዛች ቦታ ላይ ግን ቁጭ ብንል ትንሽ ሽታው ዳግም ይሰማናል እንዴ ይሰማናል አይሰማም ሽታው ጠፍቶ ነው ሽታው ጠፍቶ እኮ አይደለም እኛ ምን አደረግነው ለመድነው አካላችን ለመደው አፍንጫችን ለመደውና ምንም አይመስለንም በቃ መጀመሪያ ግን ገምቶናል ወለን ስንቆይበት ግን خلاص ለምን አዲስ ለሚመጣ ሰው ግን ይሽተዋል ሆኖ እኛ እንደዛ ነው ይሆን ከሙሲባው ከፈተናው ከችግሩ ጋር ተላመድንና ራሳችንን ከፈተና ለማውጣት ከወንጀል ለማውጣት ካልንበት ደካማነት ለማውጣት የምናደርገው ምንም ጥረት የለም ምንም ጥረት የለም ተኝተናል ነቃ እንበል ያለንበት ወቅት የቂያማ ወቅት ነው የቂያማ ምልክቶች የሚታዩበት ወቅት ነው مرحبا ቂያማ ከመቆሙ በፊት ዋና ዋና ምልክቶችም ከመታያታቸው በፊት ከመታዩ ጥቃቅን ከሚባሉ ምልክቶች ውስጥ አንደኛው ፍሽው الجاهሊ وقلة العلم ፍሽው الجاهሊ وقلة العلم መሃይምነት ይስፋፋል ጃሂልነት ይስፋፋል ዒልም ያንሳል አሉ አዎ ረሱል ሰለላሁ ዐለይሂ ወሰለም ከመጡበት ጊዜ ጀምሮ ዒልም እየቀነሰ ነው በፊት በነበሩ አንቢያዎች ዘመን አንድ ነብይ ሲሞት ሌላ ነብይ አላህ ይልክና አዳዲስ ዕውቀቶችን ከአላህ ይመጣለት ነበር ለህዝቡ አሁን ግን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሞት በኋላ የሚመጣ ዕውቀት የለም ያለው እንጂ ሌላ የሚጨምር ነገር የለም ነብዩ ሰለላሁ ዐለይሂ ወሰለም ይህን ጉዳይ ሲገልጹ ምን ይላሉ يدرسوا الاسلام كما يدرسوا وش الثوب يعني اسلام فيد ያደርጋል የድርሱ ማለት ፌድ ማድረግ መበስበስ መሳሳት ነው እስላም ልብስ አለ ልብስ ፌድ እንደሚያደርገው ልብስ እንደሚያረጀው እስላምም ያረጃል ፌድ ያደርጋል አለ حتى لا يعلم احد ያንዳንዱ ሰው እስከማያውቅ ድረስ لا ሰላት የሚባል ነገር ይረሳል ولا صيام صومم يرسال ولا نسك حجم يرسال ويسرى على كتاب الله يا الله قران الله يا نسوالان في ليله باندت مشيت الله بدغارغو يا نسوال
فلا يبقى في الأرض منه آية مدر لاي عندي قرآن انقصم قوان آي كرمان وتبقى طائفة من الناس يتوسن سوتش سوست ينور اللو والكبير الشيخ والكبير والعجوز شما قل ليوتش أروقي توتش يقولون بلو يميلو أدركنا آباءنا على هذه الكلمة ادمك ادم آيات وچاچن اچن قال يناقرون بربل يوران من متلوان قال لا إله إلا الله بك علي لاين كلنا قرت أفتو كلنا قرت رستو وطاعتو أنا لنهين من ناقر أروقيتو چناتشو من ناقروت شما قلو چناتشو من ناقروت ادم آيات وچاچن إيان لا إله إلا الله إذ ما أتو تشاتني لنبر أيالو من نقربة وقت يمت الآن نعم نقدي أهم من دنمي أسايو قرآن دمي النساء سلاما ونقرب شلون دمي الرسول مي أساي يتالي أهم دنيا سنمت إنيا بالنبة وقت هون مالت إنيا شرن يوچن المال نبول لا تقوم الساعة على إلا على شرار خلق الله قياما ميقومو بشرنيا حزب بتشا خيرنيوچ يالو قياما يقومو مؤمنوچ يالو قياما يقومو قدم تلالق قياما ملكتوچ انسانسا مؤمنوچن الله يوسداچو شرنيا بتشا نميقرو سلازي انيا قياما ميقومبت يقياما ملكت ميتايبت تولد هون مالت انيا غا خير يلمن إنيا غا خير إلم بشر تكبنا الماثر يا عندي هون أنين كشراس كشر لموتات تنكاك ما درق هل بنينا عبادة يتبالو نقروتشن لنزنقا چلان النل آي قبان بتنكاك أطبق أن النزاتشو يقبان عند ينبيون سنة بتملكتا ميلان وشاسن أما سنة النبي صلى الله عليه وسلم سلو القرآن قدمان ينبيون حديث الساعة حديث متملكته إني لا لي الله ملك تنيا سياسة نككو لا ألفين أحدكم كنا أنت وسط عند المسون دلاجن متكئا على أريكته بومبرو بزوفان ولاي كتبلو ويم صوفا ولاي تنفلاسفو إني من المسون دلاجن من يأتيه أمري مما أمرت به الله أنين تناقر بولو يالن إننا يتناقر كتن حديث سيمت ألت ويم نبي صلى الله عليه وسلم إيهن كالكلوال تبلو سنقروا فيقول إنه بلو إلال لا أدري ما وجدنا في كتاب الله اتبعناه إنيا عندكم حديث بان نقر عناكم قرآن است ياغنين ونقر إنك تلال كنزاوج عناكم يميل سو عند على جنك أن أنت وسط إلى النبي صلى الله عليه وسلم. القرآن بتشان مكتلو حارس عليك كترن باي كن أنت وسط عند على جنك. النبي قال له أواجل إني أوتيت القرآن ومثله معه. الله لني قرآن عند ستين قرآن يمثل حديث نم يستين السنة ولان. حديث كالله لمتا وما ينطق عن الهوى إن هو إلا وحي يوحى هنا يتنوان هنا ملكت إياه ينو ولا تشلم بالناس تنتهن حديثنا أن نكبل قرآن بتشام أن نكبل ميلو نبرو قد مونيان تواي ويت مدر قرال كالنسم قال أن نكبل ما حديثنا ميلو تكيتوش بيهون قرآنيزم ميلو ويم قرآني ميبالو آل بيان سمات يو نبي يتناقروت يك إياما ملكت عند أستساسب دقمو عند أستساسب ينبيون يحديث درجة زك عرقو يما يتنقر بزو سوغال ألك أبل مباي من ميل إصابي عال بقرآن يالا نقر واجب نو بحديث يالا نقر سنة نو بلو يقل ملكتا بقل فلسفنا
ከፋፍሎ ዋጅብ ይባሉን ብቻ ለመተግበርና ሱና ይባሉን ላለመተግበር ወይም ችላ ለማለት አቋም አድርጎ የሚጓዝ ሰው አለ። ይህ አደጋ ቁርአንና ሐዲስ እንደ መረጃ አጠቃቀም እኩል ናቸው በሐዲስም ይነገርህ በቁርአንም ይነገርህ እኩል ናቸው። እንደ መረጃነት እንደ ደሊልነት እንደ ምንጭ ስናይ ነው ቁርአን ከአላህ ነው ሐዲስ ከነብዩ ነው የምንለው እንጂ እንደ አተገባበርና አጠቃቀም ቁርአንም ሐዲስም አንድ ነው። አላህን አጥበክሩ በቁርአን ተናግሯል። ወመን ዩጢዕ ረሱል ፈቀድ አጣዐ አላህ፣ ለአላህ መልእክተኛ የሚታዘዝ ለአላህ እንደታዘዘ ይቆጠራል። በአላህ መልእክተኛ ያመፀ በአላህ ላይ እንዳመፀ ነው የሚቆጠረው። ሱናና ዋጅብ የሚለው ልዩነት በቁርአንና በሐዲስ የመኖር አይደለም። ሐቂቃው ራሱን የቻለ መስፈርት አለው። ዑለማዎች የሚያውቁት አንድ ነገር መቼ ዋጅብ ይባላል የራሱ መስፈርት አለው። አንድ ነገር መቼ ሱና የሚባለው የራሱ ቅድመ ሁኔታዎች አሉት። በዛ የሚለይ እንጂ በቁርአን ወይም በሐዲስ በመኖሩ አይደለም። አንዳንድ ሰው ሱና የነቢዩ ሱና ጺምን ሱና ነው ብሎ የሚያስቡ ሰዎች ለምን ነቢዩ ስላደረጉት ነቢዩ ያደረጉት ሁሉ ሱና ነው ማለት ምን የሚል ግንዛቤ ይዞ ነው? ሱና ማለት ቢሰራ አጅር የሚገኝበት ባይሰራ ምንም ማት አይደለም የሚልን ምልከታን ለማራመድ ብሎ እንዲህ አይነት ውስጥ ይገባል። ይህ ጥንቃቄ ያስፈልገዋል። ይህ አንድ የነቢዩን ሱና ወይም ከነቢዩ የተማርነውን ትምህርት ችላ ለማለት ብሎም ለማግለል ለመራቅ የሚደረግ ቅድመ ሁኔታ ነው እና መጠንቀቅ አለብን። ይህ ለነቢዩ ሐዲስ ልዩ ክብር ሊኖረን ይገባል። ቢድዓ የሚሰሩ ሰዎች ቢድዓን ሲያራምዱ ሽርካቸውን ሲያራምዱ ከሰሓቦች በኋላ የነቢዩን መንገድ ቁርአንና ሐዲስን አንለቅም የሚሉ ሰዎች መጠሪያ ስማቸው ምን ነበረ? አህሉል ሐዲሲ፣ የሐዲስ ባልተቤቶች ነበር የሚባሉት። የሐዲስ ባልተቤቶች ሐዲስን አጥብቆ ይይዛሉ። ለሐዲስ ልዩ ቦታ ሊኖረን ይገባል። የቅያማ ምልክት እኛ ጋር እንዳይከሰት። ይህ እንዴት ነው ሊሆን የሚችለው? ዕልም ይጠፋል፣ ጃሂልነት ይበዛል ተባለ። እንደ ተግባር እንደ ተጨባጭ ስናየው እንዴት ሊከሰት ይችላል ካል ሊከሰት የሚችልበት መንገድ እንመልከት። አንደኛ ዑለማዎች ይሞታሉ፣ ከዛን ጃሂሉ ይቀራል። ጃሂሉ ያልቀራው ሰው ፈትዋ መስጠት ይጀምራል። ይህን አስመልክቶ ዓብደላህ ብን ዓምር ብን ዓስ ረዲየላሁ ዐንሁማ በዘገበው ሐዲስ ቃለ ሰሚዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ ሰማኋቸዋል። ምን ሲሉ? ኢነላህ ላ የቅብዱ ሃዛ ልዕልመ እንትዛዓን የንተዚዑሁ ምን ናስ። አላህ ስብሓነ ወተዓላ ቅያማ ሲቃረብ ዕልምን ያነሳል ብለናል። ጅህልና ይበዛል፣ ዓሊም ይጠፋል። እንዴት ነው አላህ ዑለማዎች በሐያት እያሉ ዕልማቸውን ከአእምሯቸው ብድግ አድርጎ አያወልቅባቸውም አሉ አይወስድባቸውም አይነጥቃቸውም። ወላኪን የቅብዱ ልዕልመ ቢቀብድ ልዑለማ፣ ነገር ግን አላህ ዕልምን የሚወስደው ዓሊሞችን በማሞት ነው ይላሉ። ሐታ ኢዛ ለም የትሩክ ዓሊመን፣ አንድ ዓሊም እስከማይቀር ድረስ ዓሊሞች ሁሉ ይሞታል። የዛኔ እተኸዘ ናሱ፣ ሰው ደግሞ ሲጨንቀው የማያውቀው ነገር ሲገጥመው ግራ የሚያጋባ ነገር ሲገጥመው መጠየቅ ይፈልጋል። መጠየቅ የሰው ልጅ ባህሪ ነው። ለመጠየቅ ግራና ቀኝ ወዲያ ወዲያ ሲል ያው ዓሊም ሲጠፋ ምን ሆናል? አፈጮሌው ምላስ ያለው ጤፍ ቆላ እንደተባለው ምላስ ያለው ሙፍቲ ሆኖ ይቀመጣል። ዓሊሙን ራሱን ያስቀምጥና እተኸዘ ናሱ ሩኡሰን ጁሃለን፣ ጃሂል የሆኑ ሰዎችን ረኢስ አድርገው መሪ አድርገው ይይዛሉ። ፈስኢሉ ይጠየቃሉ፣ ፈአፍተው ቢገይር ዕልምን ያለ እውቀት መልስ ይሰጣሉ። ፈደሉ ወአደሉ ጠመው ሰውንም ያጠማሉ አሉ ረሱል ሰለላሁ ዐለይሂ ወሰለም። ይህን አሁን እኛ እየኖርንበት ያለው ሐያት ነው።
ሁሉም ዑለማዎች ሞተውብናል ብለን ባንልም ዓሊሞች ይሞታሉ ዓሊም አይተካም። እስኪ በግል ሐያታችሁ ምታውቋቸውን ዓሊሞችን አስተውሉ። እከለ ዓሊም ሞት በቦታቸው ማን ተተካ እንዳታገኙ። ደረሶቻቸው ተበትነው ታሪክ ሆኖ ብቻ ቀረ። ይህ ምንድን የሚያሳየው? የቂያማ ምልክትን ነው የሚያሳየው። አንድ ሰው ወዴት ነው እየሄደ ያለው? ሰው ወዴት ነው እየሄደ ያለው? ዓሊሞችን ትቶ ዓሊም ያልሆነን አካል የዲኑ መሪ አድርጎ እየያዘ ነው ያለው። እነዚያ ደግሞ የመሪነት ቦታ ተሰጥቷቸዋል፣ ዕልሙ የላቸውም፣ ጠመው ሰውን እያጠመሙ ነው። አንድ በዚህ መልክ ነው ዕልሙ የሚጠፋው። ሁለተኛው አልሐርቡ ድደ ተዕሊም ዲን። ዓሊሞች ይኖራሉ፣ ያሉትም ዓሊሞች ማለት ነው። ያሉትም ዓሊሞች ዕልማቸውን እንዳያስተላልፉ የስም ማጥፋት ዘመቻ ይካሄድባቸው፣ በዓሊሞቹ በዱዓቶቹ ዕልማቸውን እንዳያስተላልፉ እነሱም እንዳያስተምሩ ሰውም እነሱ ጋር ሄዶ ዕልሙን እንዳይማር ስም የማጥፋት ዘመቻ ይካሄድባቸዋል። የተለያዩ ተቀጽላ ስሞች ይለጠፉላቸዋል። እነሱ ጋር አትሂድ፣ እነሱ እኮ እንደዚህ ናቸው። እነከለ ጋር አትሂድ፣ እነሱ እኮ እንደዚህ ናቸው። እታራማ ጋ ሊሄድ እነሱ ጃሂሉን፣ ይኸው የእስላም መሪ የእስላም መሪ ብሎ ያስቀመጡት ጃሂል አለ፣ እሱ ጋር ሂድ ይለዋል። እሱን በሻሽ በጥምጣም ጠምጥመው በጨርቅ ማትም የጨርቅ ሼህ ጠምጥመው ቁጭ በል ይሉታል። ህዝቡ ወደ እሱ ይመራሉ። ጥሩ ድምፅ ካለው ደግሞ በቃ ጥሩ ድምፅ አለ፣ ድምፅ ያምራል፣ ኢማሙ ነው ያሰግድ ይሉታል። በቃ ሼህ ሰው ደግሞ ድምፁ ስለሚያምር አቤት አቤት እንዴት ይቀረዋል ዓሊም ነው ይላል። ቁርአን መቅራት መቻል ዓሊምነት ነው እንዴ? በፍጹም ማንበብ መቻል ዓሊምነት አይደለም። ማንበብ እኮ ይሁዳውም ያነባል፣ ነሳራውም ያነባል። አረብ ነሳራዎች እኮ አሉ፣ አረብ ይሁዳዎች አሉ፣ በደንብ አርጉ ቁርአን ማንበብ የሚችሉ። ማንበብ ስለቻለ ዓሊም አይሆንም። እንደኛ ሀገር ግን ይመስለናል። ለምን ሙስሊም ያልሆነ ጠንካራ ያልሆነ ሰው በስተቀር ቁርአንን ሲቀራ ስላላየን፣ በእድሜያችን አጭበርባሪዎቹ ሲመጡ የሐቂቃ ያንተን ዓሊሞች እውነተኛ የምታውቋቸውን ዱዓቶችን ስማቸውን እያጠፉ አንድም እያሰሩ ሌላም ጊዜ እየገደሉ በሌላ መቅጣጫ ከሀገር እንዲሰደዱ እያደረጉ ባዶ ሆን እንድትቀር ያደርገዋል። ያሉትን ደግሞ እንዳያስተምሩ በማስፈራራት በማስደንገጥ በማስደንበር አንዳንድም ደግሞ እነዚህ ዓሊሞች በግል ሕይወታቸው ቢዚ እንዲሆኑና ህዝቡ ከነሱ እንዲርቅ ያደርጋሉ። ልጆችን እንድትላስ በምን ላስተምር፣ ለቤተሰቦች የውጭ ኬት ላምጣ፣ ያን ፍለጋ ይሮጣሉ። እነሱ ህዝቡም እነሱን ትቷቸዋል፣ እያሉም ህዝቡ ይተዋቸዋል። በዚህ የተነሳ ዕልም ይጠፋል፣ ዕልም ይጠፋል፣ ቁርአን ይጠፋል። ቁርአን የምናገኘው ህትመቱን ብቻ ይሆናል። ከፍቶ የሚያነበውና የሚቀራው አታገኝም። የሚፈስረው ይህ ቃል እንዲህ ነው ትርጉም ሚል አታገኝም። ዘመቻ እየተካሄደበት ነው። ይህን በተጨባጭ እያየ ነው፣ በተጨባጭ እያየነው ነው። ስለ ዲኑ የሚናገር ስለ ቁርአን የሚናገር ስለ ዕልም የሚናገር ስም እየተሰጠው ነው። ሽርክን የሚያወግዝ ሁሉም ነቢይ ያወገዘውን ሽርክ የሚያወግዝ ስም እየተሰጠው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያወገዙትን ቢድዓ የሚያወግዝ ስም እየተሰጠው ነው። አምስት አውቀት ሰላት መስጂድ መጥተህ ስገድ፣ በጀማዓ ስገድ፣ የነቢዩ ሱና ሐይ አድርግ ተግብር የሚል አካል ስም እየተሰጠው ነው። ይህ ስም መስጠት ምንድን ነው ዓላማው? ራቁት፣ አትከተሉት፣ ተዉት ነው። ምንድን ነው? እስላም ይሙት፣ ዕልሙ ይጥፋ። ያበልውሃል፣ ያጠጥውሃል፣ በል እንደፈለግህ ሁን፣ ግን ከእስላም ጋር አትገናኝ።
በስመ እስላም ብቻ እንድትኖር ነው የሚፈልጉት። ስም ብቻ ሙስሊም እንዲሆን በቃ። ተግባርህማ ሙስሊም እንዳይሆን ዑለማዎችን ካንተ ያርቁብሃል። ይሄ እንደ ዑለማ ነው፣ እንደ ዱዓት ነው። ሌላው ዘመቻ ደግሞ በመስጂዶች ውስጥ የሚሰጥ ደርስ የዳዕዋ ፕሮግራም፣ በመድረሳዎች ውስጥ የሚሰጥ ደርስ የዳዕዋ ፕሮግራም እንዳይኖር ይደረጋል። እከሌ ለምንድን ነው ቁጭ ብሎ የሚያስተምረው? ማን ፈቀደለት? አልተፈቀደልህም አቁም ይባላል። ሲያቀራ አንድ ሼክ ቁጭ ብሎ ቢያቀራ ማን ፈቀደልህ? ከየት ነው? ወደየት ነው? በል ዞር በል፣ አልተፈቀደም። ሌላ ኮሽ ይህን ጠልተውት ሌላ የተሻለ ቢያመጡ እኮ ጥሩ ነው። የተሻለ ቢያመጡ ጥሩ ነው። እንዲሁ ተቆርቁረናል ብለው የሚሉ ከሆነ ምንም አማራጭ ሳይኖር በመስጂድ የሚሰጥ ደርስ በመድረሳዎች የሚሰጥ ደርስ አይቻልም ተብሎ ትከለከላል። ይሄ ምንድን ነው? አንድ ዕልምን የማጥፊያው አንዱ መንገድ ነው። ዕልምን የማድከሚያው አንዱ መንገድ ነው። ስለዚህ ይሄ ከኛ ምን ይጠበቃል? እኔ ባለሁበት ዘመን እኔ በሕይወት እስካለሁ ድረስ የዚህ ቅያማ የመጥፎ ባህሪ ተግባሪ ላለመሆን፣ አንጸባራቂ ላለመሆን እኔ ምን መሆን አለብኝ? አሁን በሐያት እያለሁኝ የማውቃቸው ዓሊሞች በሐያት እያሉ ልቀራ ይገባል። ዕልምን መቅራት አለብን። ዕልምን ንቅራ። በዚች ዓለም አንኖርም፣ እንሞታለን። የእኛ ሀገር አይደለችም። በዚች ዓለም ስንኖር የተሰጠን ዓላማ አለ። ዓላማችን ጀነትን ለማግኘት አሁን ሥራ ስሩ ነው። ሥራው ዒባዳ ነው። ይህን ዒባዳ የምናውቀው ዕልም ሲኖረ ነው፣ እውቀት ሲኖረ ነው፣ ስንቀራ ነው። እና ዑለማዎች በሐያት እያሉ እንቅራ። ለመቅራት ዝግጁ ናችሁ? ኢንሻአላህ ዝግጁ ናችሁ? ከልብ ነው ወይስ እንደው የተለመደ ኢንሻአላህ ነው? በደንብ አስባችሁበታል? አዎ በደንብ ልታስብበት ይገባል። የቅያማ ምልክት የሚታይበት ትውልድ መሆን የለብም። እኔ እንደኔ በል በግድ ራሱ ገፍቶ ሊመጣ ይችላል። እኔ ግን መከላከል አለብኝ። እንደኔ እኔ ጃሂል መሆን የለብኝም። ዓሊሞች አጠገቤ እያሉ ለምንድነው ማልቀራ? ለምንድነው ማልማረው? መማር አለብን፣ መቅራት አለብን። ለጃሂልነት እድል ልንሰጥ አይገባም። ለማሀይምነት እድል ልንሰጠው አይገባም። ያንተ አባት ካላስተማረህ አንተ መማር አለብህ። ልጅህንም ማቅራት አለብህ፣ ማስተማር አለብህ። ቁርአን ከጨረሰ ክታብ እንዲቀራ አድርግ። አንድ ክታብ ሲጨርስ ቀጣይ ክታብ እንዲቀራ አድርግ። ወሳኝ ነጥብ ነው። ሰፊ ዘመቻ እየተካሄደብን ነው። እስላምን እኛም እንዳንማር ለቀጣይ ልጆቻችንም እንዳናስተምር እየተደረግን ነው። ልጆቻችን የምናስተምርበት መድረሳ የለም። መድረሳ ቢኖርም ለማስተዳደር እንቅፋቶቹ ብዙ ናቸው፣ ሙሽኪላዎቹ ብዙ ናቸው። ይህን መጋፈጥ አለብህ አንተ ነህ። መታገል አለብህ አንተ ነህ። መዋቅር የለም፣ መዋቅር የለንም። ቁርአን ልጆቻችን ከመዋለ ሕፃናት ጀምሮ እስከ ዩኒቨርሲቲ አንድ መድረሳ አለ ሀገራችን ላይ? አንድ ትምህርት ቤት አለ? የለም። በጣም ቅርብ ነን፣ በቃ እኛን ከእስላምን ቅርብ ነን። እንደዚህ አድርገው እኮ ለክተው ለክተው አዩና ባዶ ነው። እስላማዊ ዩኒቨርሲቲ የለም፣ እስላማዊ ኮሌጅ የለም፣ እስላማዊ ከአንደኛ ደረጃ ጀምሮ እስከ 12ኛ የለም። ስለዚህ ባዶ ነውና ኑ የፈለጋችሁትን ተንኮል ሸር ዙሩበት ተብለው አህባሾች መጡ። እንደ ከብት እኮ ነው የነዱት። ዑለማውን ሰብስበው እንትኑ ላይ ምንድን ነው ኮርስ ሲሰጡ እንደ ከብት እኮ ለመንዳት አስበው የመጡት በቃ ባዶ መስሏቸው ሲመጡ፣ ለካስ እያንዳንዱ ዓሊም በየቦታው ያለው እያንዳንዱ ሰው በግሉ ለዲኑ ባደረገው አስተዋጽኦ፣ በግሉ በቀራው ቅርዓት፣ በግሉ በለፋው ልፋት ለካስ ጠንካራ ነው። አልነቃነቃለ የዛኔ ይሄ አይ በቃ እንችልማል። እሳ ሕፃናቶችን አምጡልናል። አሁን ሕፃናትን በየቦታው እየመለመሉ ሸርና ተንኮልን እያስተማሩ ይገኛሉ።
ስለዚህ አሁን ድሮም የነበረው ዲን እስላም ሀገራችን ላይ በግል አሁን ግን በግል የሚሄዱ ነገር አጣም አዳጋች ንግድም በግሩፕ ሆኗል በአክሲዮን ሆኗል ሁሉ ነገር መኖሪያ ቤትም በአክሲዮን በጋራ ነው አይደለም መኖሪያ ቤትም የጋራ ነው ንግድም በአክሲዮን ነው ሁሉ ነገር በጋራ ጋራው ለም በተናጠል ከባድ ሆኗል አሁንም ዲንህን በተናጠል ይዛለው ብለህ ብትል ፈተናውን መቋቋም ያቀተሃል ምን መሆን አለበት በጀማ በኮሌጅ በዩኒቨርሲቲ በመድረሳ ካሪኩለም ወጥቶለት ባጀት ተመድቦለት እንዲህ ካልሆነ በስተቀር ለቂያማው ምልክት ጃሂልነትን ና ብለን እየለመን ነው እየጠራ ነው ይመስላልና ከጃሂልነት ነፃ ለመሆን ሁላችን በግላችን ነቃ እንበል ሁሉም በግሉ ከነቃ በጀማዓ ሲሆን ደግሞ ብዙ ንቃቶች ሆኖ ለውጥ ያመጣል ብለን እናስባለን ኢንሻአላሁ ተዓላ ና ሚላል ረሱል ሰለላሁ ዐለይሂ ወሰለም አብዱላህ ቢን መስዑድ ባወራው ሐዲስ ሰየሊ ኡሙረኩም ልብ ብሎ ያጅማት الخير ከዛሬ 1400 ዓመት በፊት የተነገረ ንግግር ነው ረሱል የተናገሩት ነው አሁንኛ ያለንበት ነገር ነው ግልጽ አድርጎ ያሳየን ምን ይላሉ ሰየሊ ኡሙረኩም የዲናችሁን ጉዳይ የእምነታችን ጉዳይ መሪ ሆኖ ይመጣል አሉ ሪጃል አንዳንድ ሰዎች ይመጣሉ ይጥፊኡነ ሱና የኔን ሱና የሚያጠፉ ነው የናንተ የዲን መሪ ተብሎ ይቀመጣሉ አሉ ነብይ ሰለላሁ ዐለይሂ ወሰለም ቢድዓን የሚያራምዱ ሱናን የሚያወግዙ ግን የናንተ የዲናችሁ መሪ ተብሎ ይቀመጣሉ እንደዛ ሰዎች ይመጣሉ አሉ ወየዕመሉነ ቢልቢድዓ ቢድዓን የሚተገብሩ በቁርአን በሐዲስ ምንም መረጃ የሌለውን ነገር ምንም ደሊል የሌለውን ነገር ከጀርባቸው የገፋቸውን ሰው የገፋቸው አካል በሉ ያላቸውን የሚሉ ይመጣሉ በእስላም ውስጥ አለ የለም ጉዳያቸው አይደለም ያመጣን አካል በሉ ብሉናል እንላለን አይነ ሰዎች ይመጣሉ ወይ ወአኺሩነ ሰላት አን ወቅቲያ ሰላትን በወቅቷ አይሰግዱም ሰላትን በወቅቷ አይሰግዱም ያዘገያሉ فقلت አልኳቸው ኢላ አብዱላህ ቢን መስዑድ يا رسول الله يا الله ملكتني يا هو ان ادركتهم فكيف افعل عند زي عين السوق بني زمن بيقدموني من لا درج قالاتهم قال قالوا الرسول صلى الله عليه وسلم تسالني يا ابن ام عبد كيف تفعل انت يا الله باري على جه انديت لا درج بلا تطيقني الله عندي قلت اكو انه مرسو من دي نسو لا طاعه لمن عصى الله በአላህ ላይ ላመጸ አካል መታዘዝ የለም አትቀበል ወንጀል ስራ ሲሉ አትቀበል በቁርአን በሐዲስ የሌለ ነገር የእስላም አካል ነው ብሎ ሲሰጡ አትቀበል ይሄ ነው በግራስን አድን ይሉታል ሌላው ቂያማ ምልክት አሁን እየኖርንበት ያለው ራሳችን ለማዳን መፍጨርጨር የሚገባን ነገር ምንድነው ፍሽቁ ዚና ወከስረቱ የዝሙት መስፋፋት ነው የዝሙት መሰራጨት ነው حتى اصبحت تجاره البغات የገቢ ምንጭ እስከሆን ድረስ سبحان الله አንዳንድ ሀገርማ እኛን ሀገር እስካሁን የለም በሀገራችን አላህ ይጠብቅልን እስካሁን ያለው በሀገራችን ሁሉ ሙስሊም የሆነው ያለው ሁሉ ማህበረሰብ ሴተኛ አዳሪነትን ያወግዛል ዝሙትን ያወግዛል አንዳንድ ሰለጠን ብሎ ሰይጣን የሆኑ አጋራቶች አሉ ለሴተኛ አዳሪነት የንግድ ፍቃድ የሚሰጡ ቫት የሚያስቆርጡ ግብር የሚያስከፍሉዋል ወደኛ ሀገር አላህ ያምጣብን ዱዓና አድርጋ ጀማዓ ተልኸይ በላ ከመጣ በኋላ ከመጮ ሳይመጣ መከላከል ና من قال النبي صلى الله عليه وسلم يسوت زموت لما وغز يالاتو سميت وردو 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 تاج درسو من يلالو والذي نفسي بيدي قال النبي صلى الله عليه وسلم يني هوت باجو بالاتو جيتا املال لهن لا تفني هذه الامه
ይህ ኡመት አይጠፋም ወይም ቂያማ አይቆምም ሐታ የቁመ ረጁሉ ዐለል መርአቲ አንድ ሰው አንዲትን ሴት መንገድ ላይ ፈየፍተሪሽዋ ፊ ጠሪቅ መንገድ ላይ ይወጣባታል አሉ ፈየኩኑ ኽያሩሁም መንገድ ላይ ጥሩ የሚባለው ሰው ከማህበረሰቡ ውስጥ ማት ነው ጥሩ የሚባለው ሰው ምን ያደርጋል የውመኢዚን መን የቁል እንዲህ የሚል ሰው ነው ጥሩ ሰው የሚባለው ምን የሚል ለዋረይተ ኸልፍ ሃዘል ሐይጥ ምን አለ ከአጥሩ ውስጥ ብታደርግ ብሎ የሚናገር ሰው አሉ በጣም ሳሊሕ የሚባል ነው አታድርግ የሚል እኮ አይደለም አታፍርም እንዲህ አይልም እኮ አረ አንተ የሚል አይደለም የሚከለክልም አይደለም አረ ያሳፍራል ይቅርብህ የሚል አይደለም ፈቀቅ አርግ ትንሽ ከመንገዱ ብሎ የሚናገር ሰው አሉ በጣም ኸይረኛ ይባላል እየሄድንበት ያለንበት ሂደት ነው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ አኺሩ ዘመን አሉ ከቂያማ ምልክቶች ውስጥ አንዱ ሁለት ሰዎች ይመጣሉ አሉ እኔ አላየኋቸውም በእኔ ዘመን የሉም አሉ ወደፊት ግን ይመጣሉ አሉ ይኸው በእኛ ዘመን አሉ በእኛ ዘመን ሁለቱም አሉ አንደኛው ሰዎች ይመጣሉ በእጃቸው ጉማሬን ይዘው ህዝብን የሚጨፈጭፉ ህዝብን የሚመቱ ይመጣሉ በየመንገዱ አሉ ምናየው በቃ ዱላ ሰው መምቻ መግረፊያ ዱላ ይዞ የሚንቀሳቀሱ ማለት ሌሎች ደግሞ አሉ ኒሳኡን ሴቶች ይመጣሉ አሉ አሪያት ራቆታቸውን የሚሄዱ ካሲያት የለበሱ ግን የሚመስሉ አሉ አሁን እያየን አይደለም ሴቶች ራቆታቸውን ይሄዱ አይደለም እና ሊላሂ ወኢና ኢለይሂ ራጂዑን ራቆታቸውን ይሄዱ ይህ ሴቶች ራቆት መሄድ ከሴቷ ከራሷ ብድግ ብሎ የመጣ እንዳይመስልህ የተደራጀ አካል አለ ይህን የሚያራግብ ይህን የሚያስፋፋ ይህን የሚያጠናክር ያ ምንድን ነው አንዱ ሚዲያ ነው ሚዲያ ነው የሀገራችን ሴቶች ጨዋ ናቸው በታሪካችን በየትኛውም እምነት ይኑሩ እምነት የለሽ እንኳን የሆኑት ጸጉራቸውን ሸፍኖ የሚሄዱ ናቸው የኢትዮጵያ ባህል ሴቶች ጸጉራቸውን ይሸፍናሉ ሴት ራቆቷን አትሄድም እምነት ያላቸውም እምነት የሌላቸው የከተማ ሴቶችን ያየ የኢትዮጵያ ባህል ነው ብለህ እንዳትል የከተማ ሴት የኢትዮጵያ ባህል አይታይባትም የኢትዮጵያ ባህል ያለው በገጠር ሴቶች ነው የገጠር ሴቶች ጸጉራቸውን ባዶ ሄዱ በዳዕዋ ምክንያት ወደ ገጠር ብዙ ይሄዳሉ ምንም እስ ሙስሊም የሌለበት አካባቢ ገጠር ሴቶች ጸጉራቸውን ይሸፍናሉ አሁን ምን ይሉን ነው ጸጉራቸውን ተግላልጠው ይሄዱ ይሄ የኢትዮጵያ ባህል ነው አዑዙ ቢላህ አይደለም ከሌላ ሀገር የተኮረጀ ነው ከሌላ ሀገር የተኮረጀ እንጂ ኢትዮጵያ ባህል አይደለም ቂያማ ሲመጣ እንዴት መጣ ወደ ሀገራችን ከተባለ ሚዲያ ነው ያመጣው በቴሌቪዥኑ በፊልሙ በቪዲዮ በተለያየ ነገር ሲያዩ ራቁቷን ሲያዩ አይታችም ትጀምርና ትቀጥላለች ዘመናዊ ይባላል የሚገርመው ደግሞ ይህ ዘመናዊነት ነው ራቁትነት ዘመናዊነት ነው ይህ እኮ ሰይጣናዊነት ነው እንጂ ዘመናዊነት አይደለም ዘመናዊነት ማለት መልበስ ነው ዘመናዊነት መልበስ ነው መራቆት መውረድ ነው መውደቅ ነው ኋላ ቀርነት ነው ስለዚህ ባካችሁ ሴቶች ራቆታቸውን ሄዱ ብለህ አይንን ፍጥጥ ልታደርግ አይገባም ራቆቷን ብትሄደውም ሴት ራሱ እኮ እንደ ሀገራችን በተለይ ለራሷ እያሸማቀቃት ነው አለባበሷ እሷ ራሷ ደስተኛ አይደለችም ሰው ስለሚወራለት የሚወራውን ላድርግ ብላ እንጂ እንደው ወደ ቀልባ ውስጥ ገብተህ ብታናገራት ደስተኛ አትሆንበት አብዛኛዎቹ ሁሉ ባይሆኑ አንዳንዴ ይለብሱና ይጎትቱታል አጭር ልብሳ ነው ወጣችሁ ታውቃለች ለማስረዘም ጎተት ምን ይጎተታል ወረድ እንዲረዝም ከፈለገች መጀመሪያውን አለመልበስ ነው ምን ይጎተታል ደረቷን ገልጣ የወጣች ደረቷን ለመሸፈን ትጨናንቃለች ለመሸፈን ከፈለገች ቀድሞኑ ሸፍኑ መውጣት ነው
አሁን ውጭ ከወጡ በኋላ መጨናነቁ ምንድን ነው? ውስጡ አይፈልገውም ነው በቃ። ውስጡ አይፈልገውም። ሚዲያው ነው ያበላሻት። ሚዲያ ላይ ያየችው፣ መድረክ ላይ የምታየው፣ በወሬ የሚወራው ስትሰማ ያ ነው ያታለላት እንጂ ተፈጥሯዊ ባህሪዋ አይፈልገውም። ይህ ቂያማ ምልክት በእኛ ሴቶች መታየት የለበትም። ራቁቷን መሄድ የለባትም። ይህን ራቁትነት ነቢዩ ሰለላሁ ዐለይሂ ወሰለም በሁለት መልክ ነው የገለጹት። አንደኛው አሉ ሙሉ ራቁትነት ነው፣ ሙሉ ራቁትነት ነው። አንዳንድ ነገር ላይ ሰላማዊ ሰልፍ ይወጣል፣ ልብስ ያለመልበስ መብት አለን ብለው ሴቶች ራቁታቸው። ለምን ለምን ሴቶች ብቻ ራቁት የመሄድ መብት ጠየቁ? ለምን ወንዱ አይጠይቅም? ወንዱ ነው የሚያሽከረክራቸው፣ ባሪያ የሚያደርጋቸው፣ የሚገዛቸው። ተመልከቱ፣ ሴቶች የታሰበላቸው ይመስላቸዋል፣ ለእነሱ የታዘነ መብት ይመስላቸዋል። ራቁት መሄድ ራቁት መሄድ መብት አይደለም ያገኙት፣ ባርነት ነው። ባርነት ነው። የማን ባርነት? ራቁት የመሄድን ሐሳብ ላመነጨውና ለሚያራምደው አካል የአስተሳሰብ ባሪያ መሆን ነው። የራስ ፍላጎት አይደለም፣ ከራስ ስሜት የመነጨ አይደለም፣ ከሌላ አካል የመጣ ነው። ያ አካል ደግሞ በሴቷ መጫወት ይፈልጋል፣ ሴቷን መዝናኛ ማድረግ ይፈልጋል። ልብ በሉ፣ ገላ ሳሙና አካል የሚታጠቡበት ታውቁታላችሁ አይደለም? ገላ ሳሙና ላይ ፎቶ ያለው የማን ፎቶ ነው? የወንድ ነው? የሴት ነው? የማን ፎቶ ነው የሚደረግበት? ለምን ለምን? ሴቷ እቃ ማሻሻጫ ነች ማለት ነው። እቃ ማሻሻጫ። አረ አንዳንድ ቦትማ መኪና ሲያከራዩ የመኪናው ማከራያ ሲገልጹ አጠገቡ ላይ ራቁት ሴት ቆመው ነው ይሄ መኪና ይከራያል ይባላል። የሚከራየው መኪና ነው ሴቷ ነች? ሴቷን ከመኪና ጎን ምን አስቆማት? መኪናም ሲያሻሽጡ ልብ በሉ፣ ትላልቅ ካምፓኒዎች ዓለም ላይ ያሉ መኪና አሻሻጮች ሴቶች ናቸው። ራቁታቸውን የቆሙ ለምን? ሴቷ ለምን? እቃ የሚያስተዋውቁ ሴትን እቃ ማስተዋወቂያ እቃ ነው ያደረግ እቃ ነው ያደረጓት። እየተጫወቱባት ነው። ወደ ተፈጥሯዊ ባህሪሽ ልትመለሽ ይገባል እህቴ ወይ። አላህ ወደ ፈጠረሽ ባህሪ ሐያ ማፈር የሚባለው ከባድ እሴት ነው፣ ትልቅ ማንነት ነው። አላህ ለሰው ልጆች የለገሰው ማፈር ሐያ ትልቅ ሼም፣ ትልቅ ንብረት ነው፣ ማንነት ነው። ይህን ማንነት ለመውሰድ ጥረት ያደርጋሉ። አንሰጥም። ሐያ መልቀቅ የለብንም። ሼምን ማጥፋት የለብንም። ተፈጥሯዊ ባህሪያችን ከተፈጥሯዊ ባህሪያችን ጋር መዋጋት መፋለም የለብንም። ስለዚህ ራቁትን ከመሄድ ሴቶችን ልንመክር ይገባል። ሴቶችም ሊመለሱ ይገባል። ና እንበል እምቢ አሉ ሴቶቹ። በቃ ራቁታቸውን እየሄዱ ነው። አመፁ፣ እምቢ አሉ። ምን ይሻላል? አንተ ራስን ጠብቅ፣ አንቺም ራስሽን ጠብቂ። እነ ክሌት ራቁታቸውን ሄደዋሉ ብለሽ አንቺ ራቁትሽን አትሂጂ። ና እነ ክሌት ከራቁት ሴቶች ጋር ይውላሉ ብለህ አንተ ራቁት ከሚሄዱ ሴቶች ጋር አትዋል። ራቁትነትን በሁለት መልክ ብየው ነበረ። አንዱ ግልጽ ራቁትነት ነው። ሁለተኛው የለበሱ መስለው ግን ያለበሱ አሉ። ያ ምንድን ነው? የለበሱት ልብስ ስስ ነው፣ በጣም ስስ ነው። ባዶ እንዳይባል ጨርቅ ነገር አለ። ታይት በለው ምን በለው ስስ ነው። የሰውነታችን የቆዳ ከለር ያሳያል። የሰውነታችን የቆዳ ከለር ያሳያል። የለበሱ ይመስላቸዋል ግን አልለበሱም አሉ ነቢ ሰለም። ሌላው ደግሞ ወፍራምም ቢሆን ከለሩን ባያሳይም ውጥርጥርጥር ያደረገ ልብስ ይሆናል። የሰውነታቸውን ቅርጽ እንዳለ ጎላ አድርጎ ያሳያል። የቱጋ ወፍራም ነች፣ የቱጋ ቀጭን ነው፣ የቱጋ ገባ ብሏል፣ የቱጋ ወጣ ብሏል እንዳለ ለይቶ ያሳያል። ይሄም ራቁት ነው፣ ራቁት ነው። የቅያማ ምልክት ነው ብለው ተናግሯል ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ አጅማተል ኸይር በተለይ ወጣቶች ሁሉም ነፍስያ የሌለችበት የለም፣ ስሜት የሌለበት የለምና አላህ ልንፈራ ይገባል። ራሳችን ያዝ እናድርግ፣ ነፍስያችን ያዝ እናድርጋት። ወስዋሱ ሲበዛ ይሄ እኮ ነው ቅያማ ማለት ይሄ ነው።
ቂያማ ማለት ከባድ ነገር መቋቋሙ ሚከብድ መሸከሙ ሚከብድ ነገር ማለት መቋቋም አለብን خلاص ያለንበት ዘመን የቂያማ ዘመን ነው አኺሩ ዘመን ያን ያለ ነው ራስን ለቀቀት አድርግ ራስን ፈታ አታድ ቆጠብ በል ሰብሰብ በል ያማረህን ሁሉ የጣፈጠን ሁሉ ጥሩ ነው የተባለን ሁሉ ሊያዘው ላግኘው ይኔ ላድርገው የሚል ስሜት አይኖርብህ አይኖርብሽ ሌላው ቂያማ ምልክት ዘፈን ይስፋፋል አሉ ነቢ ሰለላሁ ዐለይሂ ወሰለም ሙዚቃ ይበዛል አሉ ቂያማ ሲቃርብ አሁን ያለንበት ዘመን ነው አጀብ ነው ሙዚቃ ዘፈን አገርን ያጥለቀልቃል አሉ ይኸው በመኪና ሂድ ዘፈን ነው መንገድ ላይ ሂድ ዘፈን ነው እቤትም ግባ ዘፈን ነው ቴሌቪዥን ከፈትክ ዘፈን ነው ሬዲዮ ከፈትክ ዘፈን ነው ዘፈን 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 ምንድነው ጥቅሙ ምንድነው ፋይዳው እውቀት ይሆናል ብር ይሆናል ምን ይሆናል ቀልብን ከማድረቅ ውጪ ቀልብን ከማድረቅ ውጪ ነብይ ሰለላሁ ዐለይሂ ወሰለም አኺሩ ዘመን አሉ ዝሙትን ሰዎች ሐላል ያደርጉታል አሉ ሙዚቃን ያስፋፋሉ አሉ ነብይ ሰለላሁ ዐለይሂ ወሰለም ስለዚህ አላህ ይጠብቀን ሰብሰብን በል ሌላ ቂያማ ምልክትን አሁን ያለንበት ያለነው ወቅት ማለት ነው اذا اسند الامر الى غير اهله فانتظر الساعه عند نجر لما يغباو اكل سيسد قيامان طبق الى قيامان طبق امامنت امام يمول بقات لليله سو سيسد قيامان طبق يمسلموت مرينت بقات لليله سو سيسد قيامان طبق የሂሳብ ስራ የሂሳብ ችሎታ ለሌለው ሰው ሲሰጥ ቂያማን ጠብቅ የህክምና ችሎታ ሐኪም ላልሆነ ሰው ሲሰጥ ቂያማን ጠብቅ ይሄ እንዴት ሊሆን ይችላል በሙስና ይሆናል በሙስና ስልጣን ላይ በሙስና የሚወጣ ከሆነ ቂያማን ጠብቅ በብቃቱ በችሎታው ባለው አቅም ሳይሆን ከዛ ውጭ በሆኑ ነገራቶች ወደ ስልጣን የሚመጣ ከሆነ ቂያማን ጠብቅ ለምን ከሚያሳምረው ሚያበላሸው ይበዛል አሁን ይው ያየልኩ ነው ያየን ከኔ በፊት የነበረው ፕሮግራም ስለ ቁድስ ነበር ሰሞኑን ቁድስን የተዳፈረው አካል ምንድነው እንደዚህ አበቃው እውቀቱ ነው እንዴ አይደለም ምኑ ነው جاهልነቱ ብሩ ነው ብር ያለው ሁሉ ወደ ስልጣን ይወጣል ብር ያለው ሁሉ ስልጣን ለመውጣት አለበት አገር ይበላሻል ህዝብ ይወድማል አገር ይወድማል ዓለምን ቀውጥ ያደረገ በብር ኃይሉ ወደ ስልጣን ወጥቶ አገርን ቀውጥ ያደረገ ዓለምን ነው ያናወጠው ይህ ቂያማ ምልክት አንድ ነገር ለማይመለከቱ አካል ሲሰጥ ካየ ቂያማን ጠብቅ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ሌላው የሰው ልጅ ህይወት ርካሽ ይሆናል ቂያማ ሲቀርብ የሰው ልጅ ህይወት ርካሽ ይሆናል የሰው ልጅ ደም እዚህም እዛም ይፈሳል ሱብሃንአላህ ያያችሁ ሶሪያ ላይ ምንድነው የተደረገ ያለው ኢራቅ ላይ የመን ላይ የተለያዩ ሀገሮች ሊቢያ ላይ ምንድነው የሚደረገው ምን ማታቅ የማያውቀው ሰው ማታውቀው ሰው ህይወትን አጥፋል አታውቀው አያውቅ አልተገናኘ ቂያማ ሲቀርብ ይሆናል የጀማዓ ሞት ይበዛል በጀማዓ ሞት ይበዛል ይህ ዘመናዊ የጦር መሳራ ብለው ፈብርከው ህዝብ መጨረሻ ህፃናት መጨረሻ ሴቶችን መጨረሻ አቅመ ደካማዎችን መጨረሻ ምንም እንዳል በጅምላ ነው የሚጨፈጭፏቸው በጅምላ ይህ የቂያማ ምልክት ነው በማያውቁት ነገር ምንም ይሄድን ጦረኛ ያለው ሌላ ቦታ ሰላማዊ ህዝብ የሚጨፈጭፉ የሚያልቀው ሱብሃንአላህ ይህ የቂያማ ምልክት ነው ይህም እንደኛ ምንድነው የምንማረው የሰው ልጅ ህይወት መከበር አለበት የሰው ልጅ ህይወትን ማክበር አለብን ይህን የሰው ልጅ ሀዲሱ ላይ ያለው ለአጅብ ትላላችሁ አንድ ሰው አሉ ሚሳ ሰለም አንድ ሰው አሉ አጎቱን ቢገድል ምንም አይመስለውም አሉ የገዛ አጎቱን ወንድሙን ሲገድል ምንም አይመስለውም አሉ ጎረቤቱን ሲገድል ምንም አይመስልም አሉ ሰሃቦች ደነገጡ እንዴ ጎረቤቱን እየገደለ ምንም አይመስለውም ጠየቁ የአላህ መልእክተኛ ሆነ የዛኔ የሚኖሩ ሰዎች አእምሮ አላቸው ወይ አሉ አቅል አላቸው ወይ እንዴ
ዝም ብሎ ጉርቤት መግደል አለ እንዴ? ዘመድን ዝም ብሎ አቅላቸው የለም አሉ። አቅላቸው አብደዋል። በምን? በሰሙት ወሬ ሰክረዋል አሉ። ወሬ ያሰክራል ወንድሞች። መጠጥ ብቻ አይደለም የሚያሰክረው፣ ወሬ የሚያሰክር ወሬ ይነገራል። አእምሮን የሚያስትህ ሚዛን የሚያሳጣህ ወሬ ይነግሯል። እከሌ እኮ አንተን ይጠላሃል፣ አንተን አይወድህም፣ ሊገድልህ ይፈልጋል እየተባለ ወሬ ይነገራል። አጋጭ አለ፣ ሚያጣላ አለ፣ ሚያፋጅ አለ፣ ሚያባላ አለ። ደም የጠማው አካል ስልጣን ላይ ይቀመጣል። የሀገር ምሪ ተብሎ ይቀመጣል፣ ወይም የጎሳ መሪ ይባላል፣ ወይ ይሆን ይባላል። ስራው ምንድን ነው? ደም ማፋሰስ ነው። እንዴት አድርጎ አንተ ጋር ይመጣና ወሬ ይነግራል? እሱ ጋር ሄድና ወሬ ይነግረዋል። ለሁለታችሁ ጋር በተነገረው ወሬ ሁለታችሁም እሳት ፊሙናችሁ መታችሁ ትገዳደላላችሁ። ነገሩ ይጣራ ምንድነው ሲባል ሁለታችሁም ነፃ ናችሁ፣ ነገረኛ ከጀርባችሁ ነው ያለው። እንደዚህ አይነት ዘመን ይመጣል። ሰውን አቋም ያሳጣ ሚያሰክር የሆነ ወሬ ይነገራል። ያን ወሬ ተንተርሰህ ሂደ ወንድምህ ላይ እህትህ ላይ እርምጃ ተወስዳለህ። ይህ ቅያማ ምልክት ነው ያለው። ለዚህ መፍትሄ አላህ በቁርአኑ ብሎ ነገረን፣ እንጃአኩም ፋሲቁን ቢነበይነ ፈተበየኑ። ሰው ወሬ ይዞ ሲመጣላችሁ አጣሩ፣ አረጋግጡ። ወሬ ሰምታችሁ ወደ እርምጃ እንዳትሄዱ፣ እውነት ነው ወይ ከባለቤቱ ከራሱ ጠይቅ ወዘተ። አላህ ስብሐነሁ ወተዓላ በሰማኑ ምንሰራ ሰው አላህ አድርገን። አላህ የቅያማ ምልክቶች በእኛ ሀያት ላይ የሚተገበረው የሚታዩ አላህ አድርግብን። ሁላችንም አላህ ወደ ዲን አላህ ይመልሰን፣ ታማኝ አላህ አድርገን። ሌላው ከቅያማ ምልክት አማና ይጠፋል ብለዋል። ወላሂ ብዙ ናቸው። ከሰዓቱ ጥበት አንጻር ነው የምቀንሰው እንጂ አማና ይጠፋል። ሰው አይታመን። ማንን እንመን? ድሮ ነበረ ታማኝ ሰው ይባላል። ታማኝ ይጠፋል። ሁሉም መካካድ መካካድ ይመጣል አሉ። አላህ አማናን አላህ አጥፋብን። ምንተማመን አላህ ያድርገን። ምንዋደድ ምንፋቀር አላህ አድርገን። ከዝሙት ምንርቅ ሰው አላህ አድርገን። ዓሊሞች አላህ አድርገን። ከጃህልነት አላህ ይጠብቀን። ያላገባውን ወጣት በሙሉ ሐላል ጋብቻ አላህ ጀባ ይበለው። ለወንዶችም ለሴቶችም ሐላል ጋብቻ አላህ ይፍቃቸው። ያገቡትም ያላገቡትም መብቃቃትን አላህ ይወፍቀን። የሰውን ሐቅ አለመከጀል አላህ ይወፍቀን። አላህ በሰጠን ነገር ላይ ምንብቃቃ አላህ አድርገን። ሐራም ነገር ማንከጀል አላህ ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።